ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሀዲያ ሚዲያ ውስጥ ተከታታዮች በዚህ በዩቲዩብ ቻናል እና በፌስቡክ ገጽ በሰሞኑ በማህበራዊ ሚዲያ በሀዲያ አካባቢ የመንግስት ሰራተኞች ደሞዝ ያለመከፈል እንዲሁም ደግሞ ደሞዛቸውን በመጠየቃቸው ለእስር መዳረግ እንዲሁም ደግሞ የጤና ባለሙያዎች የሶስት ወር ደሞዝ ስላልተከፈላቸው ወደ ጤና ተቋም ሄደው ለህብረተሰቡ አገልግሎት መስጠት ላለመቻል እና ይህን ተከትሎ ደግሞ መንግስት ወይም የዞኑ መንግስት በማስታወቂያ ማስጠንቀቅ እንዲሁም የመንገድ ችግሮች እና ሌሎችንም በተመለከተ መረጃዎች እየወጡ ትመለከታላችሁ እና ሀዲያን ለምትወዱ ኢትዮጵያውያን እና እንዲሁም ለሀዲያ ልጆች ይህ ነገር ሊያሳስባችሁ ይችላል። የሆነ ሰሞን ላይ የሆነ አጀንዳ ይመጣል። የአንድ የሁለት ሶስት ቀን ጩኸት ያስተናግዳል። ከዛ በኋላ ያልፋል፣ በሌላ ይተካል። እንዲያን ነገር የተለመደ ሆኗል ማለት ነው። እዚህ ላይ በቀጥታ ህዝብ የተበደለበት ያለው ጉዳይ ከሆነ መልስ ሳይገኝለት የህዝብ ጩኸት ጸጥ ካለ ዝም ካለ ተበዳዩ እየተበደለ ይቀጥላል ማለት ነው። ይሄ ነገር በቀጥታ ለሀዲያ ኒውራን እንዲደርሰን የሚፈልገው የመንግስት ሰራተኞች ደሞዝ ባለመከፈሉ የመንግስት ሰራተኞች ወጥተው ይጮሃሉ፣ ድምፅ ያሰማሉ፣ ይታሰራሉ። ምንም የሚመጣ ነገር የለም። ዲቴንሽን ነው፣ እንደ ማገት ነገር ነው የሚደረገው። የፍትህ ተቋም በዞን ደረጃ ያለው በዚህ ነገር ላይ ጣልቃ ገብቶ ምንም ልፈጽም ምንም ልፈይድ ወይም ፍትህ ሊያስገኝላቸው አይሰራም፣ አንመለከትም። የፍርድ ቤት ዳኞች ወይም ኮርት ይህንን ቢያውቅም ይሄ ከህግና አሰራር ውጭ ነው። እንዲህ የሰውን ልጅ አምጥቶ ብዙ ቁጥር ያለውን ሰው አምጥቶ በአንድ ጠባብ ክፍል ውስጥ ከምሮ በሶስት ሳምንት አንዴ ወይ በሳምንት አንዴ ፍርድ ቤት ማመላለስ ተገቢ አይደለም። ምክንያታቸው ምንድን ነው? ያጥፋታቸው ምንድን ነው? ለጥፋታቸው የቀረበው ማስረጃ ምንድን ነው ተብሎ የሚቀርብ ክስ ወይም በቂ ጥርጣሬ ከሌለ ሂደቱን ማስቀጠል የለበትም ዳኛው። ግን ይሄ ይደረጋል በሀዲያ ዞን። ይሄ በጣም አሳዛኝ ነው። ሁለተኛ ህዝብ መንገድ አጣሁ ብሎ ይሰቃያል፣ መንቀሳቀሻ አጥቶ ይሰቃያል። አሁን የጠራሁላቸው አካላትም ይሰቃያሉ። ባይዞ ዳኛውም፣ የፊት አካሉም፣ ፖሊሱም፣ እኛም፣ ገበሬውም፣ ሁሉም ነው ያው የሚቸገረው። በክንፍ የሚሄድ የለም። ይሄ ሁሉ ችግር የመንግስት ሰራተኛ ችግር፣ የጤና ባለሙያም ያው ከሌሎች መንግስት ሰራተኛ ለይቼ ገለጽኩ እንጂ ያው የመንግስት ሰራተኛ ነው። የመንገድ ችግር የሁላችንም ነው። የውሃ ችግሮች የሁላችንም ችግሮች ናቸው። በተጨማሪ ከመሬት ወረራ ጋር፣ ከሙስና ጋር፣ ከብልሹ አሰራር ጋር፣ ከጉቦ ጋር ተያይዞ ቢነሱ ብዙ ነገሮች አሉ እና እንዲህ ያሉ ችግሮች በየጊዜው በእኛ ሚዲያም በሌላም ስነሱ ስንመለከት በሀዲያ አካባቢ ያላችሁ ኑራን ሚዲያዎች ላይ ወጥታችሁ በእኛ ሚዲያ ይሁን በሌላው ባላችሁ በራሳችሁ ሚዲያ ይሁን ድምፅ ማሰማት ተደራጅታችሁ እንዲህ ያሉ ችግሮችን መፍታት መንቀሳቀስ ለምን እንዳቃታችሁ አላውቅም። የተማርነውም አይ ቲንክ ለህዝብ ድምፅ ለማሰማት ለህዝብ ችግሮች መፍትሄ ለመፈለግ የተሻለ ኢንቫይሮንመንት ለኑሮ ምቹ ሁኔታ ለመፍጠር አይደል እንዴ? በግብርና ዘርፍ፣ በንግድ ዘርፍ፣ በባህል ቱሪዝሙ፣ በኢኮኖሚው ሴክተር፣ በፖለቲካ ምህዳር፣ በዚህ ሁሉ ከትናንት የተሻለ ዛሬን ከዛሬ የተሻለ ነገን ለመፍጠር ነው ትምህርቱ የሚያስፈልገው መማር የሚያስፈልገው።